ክብር አለቃነ ማለት አንተ የተከበርክነ የኃይል አለቃነ ማለት አንተ ኃይል አለ ጉልበት አለ አቅም አለ ከዛ እንደዚህ ለዋል አለቅነት ግን ላንተ አይሁን ለምን ሲባል እንደ ውሃ የምትዋልል ስለሆንክ አለቅነት ላንተ በፍጹም አይገባህም አያችሁ አለቃነት ቀጣይነት ድል ፊተኝነት ወይም ደግሞ ገዥነት የኃይል ጉዳይ አይደለም የክብር ጉዳይ አይደለም የአቋም ጉዳይ ነው አንተ እንደ ውሃ የምትዋልል ስለሆንክ አለቅነት ላንተ አይገባህም ጉልበት ሊኖር ይችላል ውቀት ሊኖር ይችላል ኃይል ሊኖር ይችላል የትኛውም ነገር ሊኖር ይችላል እሱ ችግር የለውም አለቃ የሚያደርገው ሰው አቅሙ አይደለም አለቃ የሚያደርገው ሰው ክብሩ አይደለም ሰው አለቃ የሚያደርገው ዲተርሚኔሽኑ ነው ቁርጠኝነቱ ነው ይወላችሁ እግዚአብሔር ከናንተ የሚፈልገው የብር አቅም የውቀት አቅም የሰው አቅም የለም እግዚአብሔር ከሰው የሚጠቀመው የሰዎችን አቅም ሳይሆን የሰዎችን አቋም ብቻ ነው እግዚአብሔር መቼም በሰው አቅም ሰርቶ አያቅም እግዚአብሔር መቼም በሰው አቅም አንዳች ነገር ፈጽሞ አከናውኖ አያቅም እግዚአብሔር እንዲሰራላችሁ ውጤት ጋር እንድትመጡ ፊተኛ እንድትሆኑ ድል እንድታረጉ የሚፈልገው የተሸነፋችሁት እናንተ አቅም ስለሌላችሁ አይደለም የንግግር አቅም የውቀት አቅም የገንዘብ አቅም ስለሌላችሁ ሳይሆን የተሸነፋችሁትን የተሸነፋችሁ አቋም ስለሌላችሁ ብቻ እንድትሆነ ማውቅ ይጠበቅባችኋል የአቋም ሰው ካልሆናችሁ በስተቀር ውቀትም ቢኖራችሁ ኃይልም ቢኖራችሁ ውጤት ጋር መምጣት አትችሉ ውሃ እንደሚዋልል እንደዛ ውሃ የገባበትን ዕቃ ቅርጽ እንደሚይዝ እንደዛ ሮቤል አለ እንደ ውሃ ይዋልላል አለው ጠዋት ሌላ ነው ማታ ሌላ ነው ዛሬ ሌላ ነው ነገ ሌላ ነው በዚህ ሳምንት ሌላ ነው በሚቀጥለው ሳምንት ሌላ ነው ስለዚህ በፍጹም በአብርሃም ቤት የተጀመረ ኪዳን በሱ አይቀጥልም እና ከሮቤል ላይ ወስዶ ለዮሴፍ ይሰጣዋል ዮሴፍ ጠቅላይ ሚኒስተር የሆነው በአቅም አይደለም በአቋም ነው ትልልቅ ነገር ያልሰራችሁ ትልልቅ ዕውቀት ትልልቅ ገንዘብ ስለሌላችሁ ሳይሆን ትንንሽ አቋም ስለሌላችሁ ብዙ አቅም ትንላችሁ ካላችሁ ሰዎች ይልቅ አቋም ካላችሁ አቅም ካላችሁ ሰዎች በላይ ታደርጋላችሁ እግዚአብሔር ለዚህ ነው ኢያሱ እንደዚህ ያለው ወደ ግራም ወደ ቀኝም አትበል አትበል ወደ ግራም ወደ ቀኝም አትበል አይዞ ጽና በርታ አስቸጋሪውን ታይም የምታልፈው በያስከው ታንክና ጦር አይደለም በሰራዊት ብዛት አይደለም ካለፋችኋቸው ይልቅ ከፊት ያሉ ጠላቶቻችሁ የበረቱ እንኳን ቢመስሉ ካንተ የሚጠበቀው መጽናትና መጽናት ብቻ ነው አቋም ሰሁን ተው ያልኩን ተው አትንካ ያልኩን አትንካ አትሂድበት ባልኩበት አትሂድ አታርግ ያልኩን አታድርግ እንዳትገኝ ያልኩ ቦታ እንዳትገኝ ይሄን ካደረክ በስተቀር ይሄን ካደረክ ቃሉን እያሰብክ እያሰላሰልክ መዋል ከቻልክ አሸናፊ መሆን ትችላለህ አለበዛ ግን ዕውቀት እያለ የሁሉ የበታች ጉልበት እያለ የሁሉ የበታች በብዙ ነገር ተቀዳሚ ትሆናለህ በምድር ላይ እዚህ ግባ የማይባል ትንንሽ አቅም ይዘው ዓለምን የሚያሽከረክሩ ሰዎች የአቅም ሰዎች ስለሆኑ አይደለም የአቋም ሰዎች ስለሆኑ ነው ሰባት ማስተርስ ሶስት ዲግሪ አራት ዲግሪ ምናምን የሆነ ፒኤችዲ ያላቸው ሰዎች ሳይሆኑ የሚገራርሙ ሪስክ ቴከሮች ከአቋማቸው ዝንፍ የማይሉ ምስኪን ሰዎች ናቸው ይቺን ዓለም የሚያሽከረክሯት የችግር ዘመናችሁን የሚያሳጥርላችሁ ነገር ቢኖር የአቋም ሰው መሆን የአቋም ሰው መሆን ነው ብሎኛል ከሆነ ብሎኛል አትንካ ካለ አትንካ ትሄዳለ ብሎ ክሎ ብሎኛል ኖ ሞር ኮምፕሮማይዜሽን ኮምፕሮማይዝ አላደርግም አለበለዚያ አቅም እያለ ትወድቃለህ ዕውቀት እያለ ትወድቃለህ እየቻልክ ትወድቃለህ ጠንቋይ ለራሱ አያቅም አይነት ነገር ትሆናለህ በሰው ህይወት የሚሰራው አቅም ሳይሆን አቋም እንደሆነ ወቁ እኔ ከገባኝ ነገር አንዱ ሄ ነው የችግርና የመከራን ዘመን የሚያሳጥር ነገር ቢኖር እንደገና መማር እንደገና መማር ብዙ መሮጥ ምናምን አይደለም የአቋም ሰው መሆን ነው ተው ያለህን ተው አንተንካ ያለህን አትንካ አታድርግ ያለህን አታድርግ እንዳታድርግ ያለህን እንዳታረግ አቋም መሰረታዊ ጉዳይ ዘካ ህይወት ለአጭር የመከራ ዘመን አቋም መሰረታዊ ጉዳይ የናንተ ቤት እንዲቀየር ህይወታችሁ እንዲቀየር አሁን መቀየር ያለበት ኢኮኖሚያችሁ አይደለም የአካሄድ አቋማችሁ ብቻ ነው የህይወት ስታንዳርዳችሁ ብቻ ነው ወዳጆቼ ከፊት ልንሆን ሲገባ ከኋላ ያደረገን አሸናፊ መሆን ሲገባን ተሸናፊ ያደረገን የአቋም ሰው መሆን አለመቻላችን
አታመንታ አቶላውል ያቋም ሰው መሆን ማለት አቶላውል በሁለት ሐሳብ ለሚያነክስ ሰው አንዳች ነገር ከእግዚአብሔር ይቀበላሉ ብሎ እንዳያስብ በሁለት ሐሳብ ያነከስክ ያመነታ እዚህና እዛ ይረገጥክ አይሆንም ያቋም ሰው ነው መሆን ያለብህ የጽድቅ አቋም የቅድስና አቋም የእውነት አቋም ከእግዚአብሔር ቃል ጋር የምስማማት አቋም ሊኖር ይገባል ኮምፕሮማይዝ የሚያረጉ ሰዎች ሰክሲድ ማድረግ አይችሉም ሊደር መሆን አይችሉም ፊተኛ መሆን አይችሉም ህዝብ ማሻገር አይችሉም ትውልድ እንኳን ልጆች እንኳን ወልዶ ማሳደግ አይችሉም ያቋም ሰው መሆን የህይወት መከራን የሚያሳጥር ትልቅ ቁልፍ ነው ስኬት በህይወታችሁ እንዲመጣ የሚያረግ ዋና ጉዳይ ነው ስኬት ባገኛችሁትና ባጣችሁት ሳይሆን የሚለካው እናንተ ከእግዚአብሔር ባላችሁ ዲስታንስ ነው የሚለካው አቋምን መሰረታ የሚያደርገው ያገኛችሁትና ያጣችሁትን ሳይሆን የሚናገረው አቋም ከእግዚአብሔር ጋር ያላችሁን አቋቋም ከእግዚአብሔር ርቃችሁ የምታገኙት ብር ከእግዚአብሔር ርቃችሁ የምታመጡት ሀብት ከእግዚአብሔር ርቃችሁ የምትደርሱበት የትኛውም ጉዝና ቁሳዊ ነገር ስኬት አለ አቋም ሊኖራችሁ የሚገባው ከእውነት ጋር ከጽድቅ ጋር ከእግዚአብሔር ሐሳብ ጋር እማትወላውሉና በህይወታችሁ የጀገናችሁ ሰው በተለይ ቅድማው ለምሳሌ ነገርኳችሁ የማይገባ የሰው ትስስር ያላችሁ ሰዎች የመጀመሪያ የቤታችሁ መበጥበጥ ምክንያት እሱ አንዳንድ ሰዎች ከሰርክላችሁ መውጣት ሲኖርባቸው በአጉል ትህትና አለያም ደግሞ አጉል ይሉንታ በአጉል ይሉንታ ታስራችሁ በይሉንታ ስትያዙ ያቋም ሰው መሆን አለባችሁ ወይ ቤትህን ወይ ጓደኛህን ወይ ልጆችህን ወይ ውጭ ያለውን ጫወታ ከሁለት አንዱ መምረጥ ነው ወይ አገልግሎትህን ወይ ደግሞ ትዳርህን መምረጥ ነው ያለብህ ደርሳችሁ ነገር ከእጃችሁ እንዳይበላሽና እንዳይመታ ያቋም ሰዎች ሁኑ